ይህ በወቀመጣብኝ መስብር ነው። ስጋዬ በዲዮዳ ይያዝ ቁስለ ስጋ ይመጣብኝ ወይም ደግሞ ራስ ፍልጠት ቆድቆርጠት ባይመጣብኝ ስጋዬን እኮ ገብቶ ወስኖ ማኖር አይቻለኝም እያሉ በምስጋና በወር መቀበር ማለት ነው። ወይም ደግሞ ሰይፉን ጦሩን ፎተኑን ረሃቡን ጽሙን በገሉ ሲወረወሩ አላውያን ነገስታት ከሃዲያን ማለት ነው አይዛዝ ሲያሰቃዩቸው በክብር መቀበል ይሄ በወዘባ አኩሊት ይባላል። ሶስተኛው መጨረሻው ነው። ሶስተኛው ደግሞ ባህታዊ በመጃት ማለት ነው። ባህታዊ ብቻቸውን በበረሃ ልክ እንዳሁን ሀብተ ማርያም ማለት ነው። ብቻቸውን በበረሃ በባህር ውስጥ ገብቶ መኖር እንቅልፍ ሲወጣባቸው ሲያንቀላፉ ከማደር ረሃር ገብቶ የክርስቶስን ሞቱን ማሰብ ይቀላም እያሉ ወይም ይሸርም እያሉ እድሜያቸውን ከአራዊት ጋር ከዘንዶ ጋር ሲታገሉ መኖር ማለት ነው። ይሄ ባህታዊ ዘመዳት ይባላል። ባህታዊ ማለት ነው። ሰውነታቸው አይታጠሙም፣ ጥፍራቱን አይቆረጡም፣ ጸጉራቸውን አይላጩም። መዓዛቸው ግን ገና 40 ክንድ ሲቀረው ማለት ነው በጎ የጎ መዓዛ ሰውን ይሸታል ይላል። ወደ ሰዎች ወደ እነሱ ጋር ሲሄዱ ወይም ደግሞ ቅዱሳን ወደ እነሱ ጋር ሲጓዙ ገና 40 ክንድ ሲቀረው መዓዛቸው አካባቢውን በሙሉ ይከበዋል፣ ያውደዋል የሚል እና አባታችን አቡነ ሀብተ ማርያም ይህን እኮ የሚፈጽሞ ማለት እንዳጠቃላይ በዛሬ ዕለት ያው ከዚህ ከውጣ ውረድ ያለን ውሸት ካለበት የእርስ በርስ ጦርነት ካለበት ወይም ደግሞ ከሞት ወደ ህይወት ማለት ነው ከሀሳር ወደ ክብር የሄዱበት ባህል ነው እና በረከታቸው አይለየን። እርማቱ እግዚአብሔር አመስግኑ እና እንዳጠቃላይ ያው ገሩት ተነግሯም እያቸዋለ በዛሬ ዕለት ቅዱሳን ቅዱስ አባታችን ሲያርፍ ማለት ነው ጌታችን ኢየሱስ ክርስቶስ ወደ ምጸልበት በዓት ወደ ዋሻ መጥቶ ወደዚህ ቦታ ማለት ነው ነፍስን ከስጋ ይለያት ነው እና ደስ ይበል ወዳጄ አቡነ ሀብተ ማርያም ብሎ አጽናናቸው ይላል። እኛንም ደስ ይበለን።